በመንፈሴ አንድ ሰው አያለው እና ሚገርም ጥሩ ሰው ነበርክ ግን አሁን አሁን ባለህ ሁኔታ ግን ጥሩ ነገር ላይ አይደለም ሱስ ውስጥ ነው ያለው ጌታ ይወድሃል በጣም ሊያድን ይፈልጋል በረከት ከፊት ተከፍቶ አያለው ምልክት እንዲሆነ መንፈስ ቅዱስ እዚህ ጋር ቆሜ ምን አያለሁኝ ኪስ ውስጥ ሲጋራ አያለው ኪስ ውስጥ ሲጋራ አያለው የማየው ሲጋራ ደግሞ በቁጥር 3 ነው 3 ሲጋራ በኪስ ውስጥ ይዛ አያለው ሊፈታ ጌታ ይፈልጋል እና እኔ ፕሮግራሙን ዘምረን እንድንዘጋ ነበር ወደ መድረክ የወጣውበት ምክንያቱ ይሄ ነገር ወደ ውስጤ ሲመጣ ለዚህ ሰው እግዚአብሔር ዛሬ መዳን ካደረገ ብዬ ነው ተናገርኩት አንተ ሰው ጅን አሳየኝ እጅን አሳየኝ አንተ አይደለም አንተ አይደለም በጣም ሲጋራ ሱስ ውስጥ ነው ያለው ሲጋራ ኪስ ውስጥ አለ አሁን ሲጋራ ይዛል ኪስ ውስጥ ነጻ እንድትወጣ ነው መጸልይልህ ለሌላ ለምንም አይደለም በዘይት ጸልይላለሁ ነጻ ትወጣለህ እጅን አሳይ ና እጸልይላለሁ ነጻ ትወጣለህ እስቲ ራሳችሁን ቼክ አድርጉ ሲጋራ ካለ ይሄን አንሳው አንዴ ይሄን አንሳው ትርስ በኢየሱስ ትርት ባይለኛ አትታገል ሶስት ጊዜ ጮና ሂድ አንተ አትታገል ጊዜ የለኝም ወራለቀት ወራማን አውራለ በዚህ ሳካንተ ጋር ማን ይለፋደዳል ዝበል በኢየሱስ አማ ዝም ብቻ አርገድ ሶስት ጊዜ ባይለኛ ድምጽ ጮና ለቃት ሂድ ጀምር ጀምር በኃይለኛ ድምጽ ሶስት ጊዜ ጮና ለቃት ሂድ ሁለት የመጀመሪያ አይ የለም አትመጣም አንተ ሰው አመጣም እኔ በኋላ ላይ ፕሮግራም ካለቀ በኋላ እኔ ነኝ እንዳትል ና አንተ ነህ ማን ነው ስም ና እዚህ ጋር ማን ነው ስም ሲጋራ ይዛል ስንት 3 አሴታል 3 ሲጋራ ስማኝ እኔ ጌታ ምስክ አንተ እንደዚህ አልነበረም የሚወተ ትክክለኝ አንተ በጣም ደና ሰው ነበርክ ገንዘብ ያለው ሰው ነበርክ በህይወት የመጣች ሴት ነበረች ከሷ የተነሳ ነው ነገር ሁሉ የተዘበራረቀበት አማራው ነገር ትክክለው ትክክል እንጂ እንደዚህ ያልነበርክም ትልቅ ደረጃ መታሰብ ሰው ነበርክ አምሮ በጣም አክቲቭ የሆነ ሰው ነበርክ ወድማይሆን ህይወት ውስጥ የገባው አንድ ሴት በህይወት መጣች ነገር ተዘበራረቀ ትክክል ዛሬ ለገባበት ህይወት ይሄ ነው ምክንያት የነበረው እንጂ ኢቨን አንተን እግዚአብሔር አገልጋይ ሊያደርግ ራሱ ይፈልጋል ይወለ ሰማኝ አንተ በሰው እጅ ተሞት ነበር ትክክል በሰው እጅ ተሞት ነበር እግዚአብሔርን ያዳነ እግዚአብሔር ነው ከእስር ቤት ጎትቶ ሲያወጣ ያለው ነበርኩ አዎ እስር ቤት ነበርክ ጎትቶ ሲያወጣ ያለው ዛሬ ከዚህ ቀን ጀምሮ ዛሬ ስንት ነው የካቲት 20 ከየካቲት 20 ጀምሮ በኢየሱስም ኤፍታ ሆኖልሃል አሜን ወረቀት አምጡልኝ ወረቀት አምጡልኝ አንዴ ወረቀት አምጡልኝ ወረቀት ነገር ስጡኝ ወረቀት ካም ኦን የሆነ ወረቀት ስጡኝ ወይ ሶፍት ስጡኝ አዎ ይሄንን መታየውን ሲጋራ ለዘለ ዓለም አታየው አሜን እ ቸርች ውስጥ መሆን የለበትም ጠቅለላችሁ እዛ ትብ ውስጥ ታይ ለተራለ እንዴ ክብሪት አምጣ አምኝ ነይ ነይ አዎ ነይ ያው ዘይት ስጠኝ እጅን ከፋርክ አንዴ እጆቻችሁ ስጡኝ አቃለው ሰዓት እንደሄደ ግን እንደዚህ አስመሽቻችሁ ስለማለት ግድ ይለም ዛሬ ታገሱ
ውጣ ከውስጥ ውጣ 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 በኢየሱስ ቶሎ በል በናዝሬቱ ጌታ አምሮን ያስክ ልቡን ያስክ ሰውነቱን ያስክ በኢየሱስ ሙጣ ውጣ ከዚህ ሰው ውስጥ ከንቱ ያደረከው ባዶ ያደረከው ፕሬታኖ ሳካፓራ ዲያናሞስ በኢየሱስ ክርስቶስ ፈጽሞ ነጻ ውጣ ፈጽሞ ነጻ ውጣ ፈጽሞ ነጻ ውጣ ፈትቼአለሁ አሜን ፈትቼአለሁ አሜን ፈትቼአለሁ አሜን ፈትቼአለሁ አሜን ስሜ ይባረክ አባት ሆይ ሱራፌል ያልከኝ ሰመን ከዚህ በኋላ ሱራፌል እንደዚህ አይነት ህይወት ውስጥ ራስህን አታገኘው በጣም እግዚአብሔር በስራ ይባርካል አሜን ትልቅ ሰው ተወራል ዛሬ ተስፋ ቆርጠው ባላ አይደል ትሻሻላለህ እሺ ጌታ ጋር እንደጋራል ስልክን ሰጠህድ እኔ ደውልልሃለሁ እኔ ጋር ታርጋለህ እኔ አስተምራለሁ በቃ የጌታ ጸጋ ይብዛላችሁ ወዲ ዩቲዩብ ቻናላችን ቤተሰቦች ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁኝ ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮሜንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚህ አጋጣሚ ጥሪዬን አቀርባለሁ እግዚአብሔር ይባርካችሁ ጸጋ ይብዛላችሁ Thank you.